ፀሐይ በጣም ግዙፍ ከመሆኑ የተነሳ 1.3 ሚሊዮን ምድሮችን በውስጧ መያዝ ትችላለች። የሙቀት መጠኗ እንኳን ብረትን ዳይመንድ ያቀልጣል። ኧረ እንዲያውም በሚሊዮኖች ነው የሚለካው። 15 ሚሊዮን ዲግሪ ሴልሺየስ አካባቢ። የምድራችን ትልቁ ማግኔት ማለትም ያው ራሱ ምድር ከፀሐይ ጎን ማለት ጉንዳን ከዝሆን ጋር ብለን ብናልፍ ጥሩ ነው። የምትለቃቸው ጨረሮች ደግሞ የቆዳ ካንሰር ያመጣሉ። አካባቢ አየራችን ባይኖር ኖሮ ማለት ነው። ነገሩ ኖሮም ቁጥሩ እየጨመረ ነው። ስትሞት ትፈነዳለች። እስቲ እሱን አብረን እንይ። ገና ከመጀመሪያ እኮ ይህችን የቀን እንቁ ወቀስኳት። እሷ ባትኖር ኖሮ እኮ ህይወት ምድር ላይ መኖር አይችልም። እጽዋት አይኖርም፣ ንፋስ አይኖርም፣ ቫይታሚን ዲ አይኖርም። ሁላችንም ቀን ቀን ባትሪ ይዘን ነበር የምንንቀሳቀሰው። ያለ ፀሐይ ሙቀት ምድር ትልቅ የአይስክሪም ነበር የምትሆነው። በዛ ላይ ፔሪዮዲክ ቴብል አይኖርም። ሂሊየም፣ ኦክሲጅን የመሳሰሉትን የያዘው ማለት ነው። እንዴት ካላችሁ ፀሐይ ማለት በሃይድሮጅንና ሂሊየም ጋዝ የተሞላች ትልቅ ኒውክሊየር ሪአክተር ማለት ናት። ለዛ ደግሞ ግራቪቲ ትልቅ ሚና ተጫውቷል። እንደሚታወቀው በዩኒቨርስ ውስጥ ማስ ያለው ነገር ሁሉ የራሱ የሆነ የግራቪቲ ስበት ወደ ሌላ ቁስ ያሳፍናል። ስልካችን እጃችንን ይስባል፣ እጃችን ስልካችንን ይስባል። ታዲያ ሁሉም ነገር እርስ በርሱ እየተሳሰበ እንዴት ነው የሚዘለቀው? ትልቅ ክብደት ወይንም ማስ ያለው ትንሽ ክብደት ወይንም ማስ ያለውን ሁል ጊዜ ያሸንፈዋል። ለምሳሌ ምድር ከጨረቃ 81 እጥፍ ትመዝናለች። ስለዚህ ጨረቃ ምድርን እንጂ ፀሐይን አትዞርም። ስልካችንም ይህንን አውቆ እጃችን ላይ ነው ቁጭ የሚለው። ያ ሁላ ጋዝ የመጣው የኛ ሶላር ሲስተም ሲጀመር በዩኒቨርስ ውስጥ ማለትም በሚልኪ ዌይ ጋላክሲያችን ውስጥ የነበረው ጋዝ በግራቪቲ አማካኝነት እርስ በርሱ በመሳሳብ ተሳስቦ ግፊቱ እና ሙቀቱ እስከ 15 ሚሊዮን ዲግሪ ሴልሺየስ ሲደርስ የሃይድሮጅን አተም ኤሌክትሮኖቹን በማጣት ኒውክለሱ ብቻ ይቀራል። በተጨማሪም ኒውክለሶች በከፍተኛ ፍጥነት ከቦታ ቦታ ይንቀሳቀሳሉ። ታዲያም አንዱ ኒውክለስ ከሌላው ጋር በመጋጨት ይዋሃዳል። ከዛም ሃይድሮጅኖች ወደ ሂሊየም፣ ሲቀጥል ካርበን፣ ኦክሲጅን ወዘተ እስከ አይረን ወይንም ብረት ድረስ ይመረታሉ። ይሄ ኒውክሊየር ፊውዥን ወይም የኒውክሊየር ውህድ ይባላል። ኒውክሊየር ውህደት በጣም ብዙ ኢነርጂ ይለቃል። ለምሳሌ ፀሐይ በየሰከንዱ 3.846 ሲባዛ 10^26 ዋት ኃይል ትሰጣለች። ይሄ ማለት እኛ ምድር ላይ ያለነው 7 ቢሊዮን ህዝቦች በ2013 ዓመተ ምህረት ለአንድ ዓመት ያመረትነው ኢነርጂን 1 ሚሊዮን እጥፍ ማለት ነው በሰከንድ የምትለቀው። ደሞ ፀሐይ ብቻዋን አይደለችም። በዩኒቨርስ ውስጥ ከሷ 1000 እጥፍ ቁመና የሚበልጡ ደሞም ብዙ እጥፍ የሚያንሱ ኮከቦች አሉ። ኮከብ? አዎ ኮከብ። ፀሐይ ኮከብ ናት። በዩኒቨርስ ውስጥ ካሉ አንድ ከዛ ከጎኑ 24 ዜሮ ደርድረን ስንቆጥር ውስጥ አንዷ ናት የኛ ፀሐይ። ታዲያ እነዚህ ኮከቦች ልክ እንደ ፀሐይ ውስጣዊ ንጥረ ነገር ፋብሪካ አላቸው። ትልቅም ስለሆኑ በውስጣቸው ያለው ግፊት ወይንም ፕሬሸር እና ሙቀት በጣም ትልቅ ነው። ስለዚህም እድሜያቸው አጭር ነው። በጣም ግዙፍና ሙቅ ማለት ቶሎ ቶሎ ኒውክሌር ያዋሃዳል። ስለዚህም ነዳጅ ቶሎ ይጨርሳል ማለት ነው። ካርበን፣ ናይትሮጅን፣ ኦክሲጅን ሄደው አይረን ጋር ሲደርሱ የማዋሃጃ ኃይላቸው ያልቅባቸዋል። ይህንንም ችግር ለመፍታት ግዙፍ ኮከቦች ይፈነዳሉ ልክ እንደ ሱፐርኖቫ። በዚህ ሰዓት ተጨማሪ ኃይል ያገኛሉ። እናም ከአይረን በኋላ ያሉትን ንጥረ ነገሮች ያመርታሉ። ያመረቱትንም ወደ ህዋ ይበትናሉ። እኛ ሁላችንም የኮከብ አመድ ነን የሚባለው ለዚህ ይሆን? በነገራችን ላይ ሱፐርኖቫ ለፈንጂው ኮከብ በጣም አሰቃቂ ግን ከሩቅ ሲያዩት የሚያምር ለስክሪን ሴቨር እና ዴስክቶፕ ባክግራውንድ አሪፍ ፎቶ የሚሰጥ ክስተት ነው። ታዲያ የኛ ፀሐይ ትፈነዳለች? መቼስ ነው ደግሞ የምትፈነዳው? አዎም ግን አይም። ፀሐያችን 4.5 ቢሊዮን ዓመት አስቆጥራለች ብርሃን መስጠት ከጀመረች ማለት ነው። በመጠኗም አነስተኛ ከመሆኗ የተነሳ ቶሎና ብዙ መጠን ኒውክሌር አታዋህድም። ስለዚህ ለተጨማሪ 3 እስከ 4 ቢሊዮን ዓመታት የሚበቃ ነዳጅ አላት። ግን ጊዜዋ ሲደርስ በጣም ወፍራም ትሆናለች። የወገብ ስፋቷን የምድርን
ምህዋር አልፎ ጁፒተር ድረስ ማለትም 1.5 ቢሊየን ኪሎ ሜትር ያክላል። የዛኔ ቀስ በቀስ እንደ ብርቱካን ትላጣለች በተለያዩ በሚያምሩ ቀለማት የተከበበች። ስለዚህም ሰላማዊ ፍንዳታ ታደርሳለች ማለት ነው። ግን ለኛ ሰላማዊ አይደለም፣ ምክንያቱም ገና መወፈር ሳትጀምር በምትለቃቸው ጨረሮች ሙቀት እንሞታለን። ካፕቴን እስከ መርከቡ ነው የሚሰምጠው ይባላል አይደል? በቃ ፀሐይ ስትሄድ አብዛኛውን ፕላኔቶች አብራ ይዛ ነው የምትጠፋው። እንኳንስ አንድ ግዙፍ አካል ህይወት ሲያበቃ ሰው ራሱ ሲሞት ጣጣው ብዙ ነው አይደል? ውድ የፊት ተመልካች እስካሁን ስለቆዩ እናመሰግናለን። ተጨማሪ ቪዲዮዎችን ለማግኘት ሰብስክራይብ ማድረግ እንዳይረሱ። በሌላ ጉዳይ እስክንገናኝ መልካም ጊዜ